በዜና መጽሔታችን የስፖርት ሰዓታችን ላይ ደርሰናል። የተከበራችሁ ባልደረባ አማኑኤል ጸጋይ ደግሞ ከመረጃዎቹ ጋር እዚህ ስቱዲዮ ይገኛል። ሰላም አማኑኤል፣ እንደምን ዋልሽ? ይመስገን ሰላም ነኝ። የእግር ሰዓቱ እንት ነው። አመሰግናለሁ። የኢትዮጵያ ፕሪሚየር ሊግ 16ኛ ሳምንት ጨዋታዎች በትላንት መርሃ ግብሩ ሻሸመኔ ከተማና ቅዱስ ጊዮርጊስን ባለድል አድርጓል። ፈረሰኞቹ ከወልቂጤ ከተማ ጋር ተጫውተው ከማዘምት በተነሱ ኳሶች 2-0 ማሸነፍ ችሏል። አማኑኤል ኤርቦና ረመዳን የሱፊ ያስቆጠሯቸው ግቦች ቅዱስ ጊዮርጊስን አሸናፊ አድርጓል። ነጥቡን 31 ያደረሰው ጊዮርጊስ በነበረበት 3ኛ ደረጃ ሲቀጥል፣ ወልቂጤ ከተማ ሽንፈቱን ተከትሎ ወደ 15ኛ ዝቅ ብሏል። በሌላኛው ጨዋታ ሻሸመኔ ከተማ ወላይታ ዲቻ ላይ ጣፋጭ ድል ተቀናጅቷል። በጨዋታው ዲቻ በቢኒያም ፍቅሬ ግብ መሪ መሆን ቢችልም አዲሱ የሻሸመኔ ፈራሚ ስንታየው መንግስቱ በመጀመሪያ ጨዋታው የቀድሞ ክለብ ወላይታ ዲቻ ላይ ያስቆጥሮ ቡድኑን አቻ አድርጓል። አሸናፊ ጥሩና ያስቆጠረው ግብ ደግሞ ሻሸመኔ በአመቱ ሁለተኛ ድል እንዲያገኝ አስችሎታል። ደረጃውንም ወደ 14ኛ ከፍ አድርጓል። ዛሬ የ16ኛ ሳምንት የመጨረሻ ቀን ጨዋታዎች ሲደረጉ ቀን 10 ሰዓት ላይ ኢትዮጵያ ቡና ከሲዳማ ጋር ይጫወታል። ኢትዮጵያ ንግድ ባንክ በበኩሉ ተጋጣሚው አዳማ ከተማን መርታት ከቻለ የሊጉን መሪነት በድጋሚ መረከብ የሚችልበትን ጨዋታ ምሽት 1 ሰዓት ላይ የሚያደርግ ይሆናል። ስፖርታዊ እንቅስቃሴን በጋራ መስራት አንድነትን ለማጠናከር የሚያስችል መሆኑን የጎንደር ከተማ አስተዳደር ወጣቶችና ስፖርት መምሪያ ገለጸ። የአድዋ የድል በዓልን ምክንያት በማድረግ በከተማዋ በተካሄደው የአካል ብቃት እንቅስቃሴ የተለያዩ የህብረተሰብ ክፍሎች ተሳትፈዋል። ቃል ኪዳን ኃይሌ ዝርዝሩን አድርሶናል። በጎንደር ከተማ የአድዋ ድል በዓልን ምክንያት በማድረግ የአንድ ሰዓት የአካል ብቃት ለሚሊዮኖች አብሮነት በሚል መሪ ሀሳብ የከተማዋ ነዋሪዎችን ያሳተፈ የአካል ብቃት እንቅስቃሴ ተካሂዷል። የአካል ብቃት እንቅስቃሴው ላይ የተገኙ ተሳታፊዎች ስፖርታዊ እንቅስቃሴን በጋራ መስራት ጠቃሚ መሆኑን ገልጸው ጤናማ የሰውነት ክብደት ለመገንባት እንደሚያስችል ነግረውናል። እኔ በጣም ጥሩ ጥቅም ያገኘሁበት በተለይ ጫማ እንኳን እስከ ማሰር ድረስ የሚከብድን ሰዓት ነበርና አሁን ፍሌክሲብል ነኝ። ኪሎይም ቀንሷል። ደስተኛ ሆኜ ነው ሙሉ። እጅግ በጣም ወፍራም ነው የነበርኩ። ከጀመርኩ አሁን 1-6 ወር ሆኖኛል። 13 ኪሎ ቀንሻለሁ። በቃ ጉልበቴ ያም የነበር ወገቤ በቃ አሁን ግን ስፖርት ከጀመርኩ በኋላ ህይወቴ ተስተካክሏል። እጅግ በጣም ደስተኛ ነኝ። በቃ ቀኔ ሁሉ ሪላክስ በቃ ደስ ብሎኝ ነው የምውለው። የማርሻል አርትና የአካል ብቃት እንቅስቃሴ አሰልጣኝ የሆኑት ኢንስትራክተር አበራ ፋንቱ ስፖርታዊ እንቅስቃሴን በጋራ ማድረግ የልምድ ልውውጥን ለማካሄድ የሚያስችል መሆኑን ገልጸው ስፖርት ጤናማ ማህበረሰብን ለመፍጠርና ተላላፊ ያልሆኑ የጤና እክሎችን ቀድሞ ለመከላከል የሚያስችል መሆኑን ተናግረዋል። ስፖርት በማንኛውም ደረጃ ጤናማ ማህበረሰብን የሚያፈራ ጤናማ ማህበረሰብና ጤናማ አእምሮ ካለች ደግሞ ጤናማ ሰው ጤናማ ማህበረሰብ ጤናማ ትውልድ ማፍራት ይቻላል። በህብረት መስራቱ ደስ የሚለው ምንድን ነው? አንድ አይነት እንትን አይኖርሽም። ስለዚህ ሶሻል ላይፉ ደስ ይልሻል። አብረሽ ሻይ ቡና ትያለሽ፣ አንዱ ጋር ያጣሻውን እንቅስቃሴ ሌላ ጋር ታገኛለሽ። እና በህብረት መስራት አንደኛ ሞቲቬት ያደርጋል፣ ያነቃቃል። ሁለተኛ ሌላውን ማህበረሰብ የሚሰባል ያ በጣም ጠቀሜታ አለው ያስባል። በከተማዋ በሚደረገው ስፖርታዊ እንቅስቃሴ ተሳታፊዎችን ለማብዛት እንደሚሰራ የገለጹት የጎንደር ከተማ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ ማሩ መሐመድ በዕለቱ በተካሄደው የአካል ብቃት እንቅስቃሴ ተማሪዎችን ጨምሮ ሌሎችም የከተማ ነዋሪዎች ተሳታፊ መሆናቸውን ተናግረዋል። በተለያዩ የከተማ ቦታዎች ላይ አሁን እዚህ መስቀል አደባባይ አካሄደናል። በሚቀጥለው ደግሞ አብዮት አደባባይ እንደዚህ እያለን አመቱን ሙሉ በየወሩ በየአካባቢ የሚገኙ የአካል ብቃት ማህበራት እንዲሁም ተሳታፊዎች ተማሪዎችን አጠቃላይ ማህበረሰቡንም እያዘጋጀን የምናካሄድበት ፕሮግራም ይኖራል ማለት ነው። ስፖርታዊ እንቅስቃሴን በጋራ መስራት ጤናማ ማህበረሰብ እንዲኖር ከማስቻሉ ባለፈ ማህበራዊ አንድነትን ማጠናከር ብዙ ሰው ሲሰራ እና የተወሰኑ ሰዎች ሲሰሩ የሚኖረው ስሜት በጣም የተለያየ ነው። አብሮነትን በጣም እያሳደገ ይሄዳል። አብሮነት እያደገ ሲመጣ ደግሞ የተለያዩ ዘርፈ ብዙ ጠቀሜታዎች አሉት ለሰላሙ፣ ለአንድነቱ። ጎንደር ከተማ የቱሪዝም ከተማ ነች። ስለዚህ ሰላም ትፈልጋለች፣ እንደዚህ አይነት አብሮነትን መተሳሰብን ትፈልጋለች። ለዛ ደግሞ አንዱ ቁልፍ መሳሪያ ነው ብለን የምናስበው መሰል የአካል ብቃት እንቅስቃሴዎችን በጋራ የተለያዩ ቦታዎች ላይ ከተለያየ ማህበረሰብ አካል ጋር መስራት ጠቀሜታ ይኖረዋል ብለን እናስባለን። ፕሮግራሙን የጎንደር ከተማ አስተዳደር ወጣቶችና ስፖርት መምሪያ ከአጋር አካላት ጋር በመተባበር አዘጋጅቶታል።